ሰላም ጤና ይስጥልን እንደሰምታችኋል የተከበራችሁ አድማጮቻችን የስፖርት 365 የለተርቦ ፕሮግራማችን ተጀምሯል አብራችሁን እንድትሆኑ በአክብሮት እንጋብዛለን ዛሬም የተለያዩ ጉዳዮች አሉን የፍሬንኪ ዲዮንግ ዘወር ወደ መጠናቀቅ እየተቃረበ ስለመሆኑ ተሰምቷል ከዛ ውጪ ዩናይትድ የሌላንድ ሆላንዳዊ ተጫዋች ዘወር ለማጠናቀቅ ስለመቃረቡም ሰምተናል የራፊኒያ ዘወር ወደ ቸልሲ እንደዚሁ ጥቂት ነገሮች ብቻ ናቸው የቀሩት የሚል ነገር እያየን ነው ሄናቶ ሳንቼዝ ወደ ፓሪስ ሳን ዠርማን ሊሄድ ይችላል የሚል ነገር እንደዚሁ ተመልክተናል የገብርኤል ሄሱስ የአርሰናል ዘወርም ተጠናቋል እነዚህን ጉዳዮች ያነሳን ቆይታ እናደርጋለን የዘወር ጉዳዮች በስፋት እናነሳለን እንግዲህ የሚጠበቁ ዘወሮች አሉ አንደኛው የፍሬንኪ ዲዮንግ ወደ ዩናይትድ ይደረጋል የተባለ ዘወር ነው ሌላኛው የሌቫንዶቭስኪና የባርሴሎና ረጅም ጊዜ ፈጀ ሌቫንዶቭስኪና ባየርንን ያጋጫ ያጣላ ዘወር እንደዚሁ በእንጠልጠል ያለ ጉዳይ ነው የሉካኩ ወደ ኢንተር ሚላን መሄድ ተረጋግጧል የራፊኛም ወደ ቸልሲ መሄድ ነገር እርግጥ ነው በግላ የጥቅማጥን ጉዳዮች ነው ከዚህ በኋላ ከቸልሲ ጋር ራፊኛ እንዲነጋገር እንዲግባባም ይጠበቀው ሌሎቹ ጉዳዮች በሙሉ ስለማለቃቸው ሰምተናል ግን ደግሞ እነዚህ ሁሉ ዝውውሮች ወይ ደግሞ አሁን ያነሳናቸው ነገሮች ዶሚኖ ኢፌክት አላቸው ያንደኛው ተጫዋች ወደ አንደኛው ክለብ መዛወር ወይ ደግሞ አንደኛው ሊግ ለቆ ወደ ሌላኛው ሊግ መሄድ ክለቦቹ በቀጣይ ለሚያስፈርሟቸው ተጫዋቾች ሁሉ ጥርጊያውን ያመቻቻል ለምሳሌ የሉካኩ ወደ ኢንተር ሚላን የሚሄድ ነገር እውን መሆን ያንቀላፋ ይመስለውን ቸልሲ አንቅቶታል ስለዚህ የራፊኛን ዝውውር ለማጠናቀቅ በፍጥነት ተራምዷል ቸልሲ የስተርሊንግ እና የሌሎች ተጫዋቾችን ዝውውርም ለማሳካት እንደዚሁ ሙከራ ማድረግ ስለመጀመሩ ስንሰማ ሰምተናል ግን ደግሞ የሉካኩ መሄድ በሶሎ ነገሮችን እንዲያደርግ ድል ይሰጠዋል ሌላኛው ባርሴሎና ፍሬንኪ ዲዮንግ የሚለቅ ከሆነ ዶሚኖ ኢፌክት አለው ስንል የነበረው ለዚህ ነው የሉካኩ መልቀቅ ፍሬንኪ ዲዮንግ መልቀቅ ወይ ደግሞ ለዩናይትድ መፈረም ከሌቫንዶቭስኪ ጋር ያለውን ነገር እንዲጨርስ ድል ይሰጠዋል እንግዲህ የባርሴሎና ሰዎች ከባየር ሚኒክ እና ከሌቫንዶቭስኪ ወኪል ጋር አሁንም ድረስ ድርድር እያደረጉ ስለመሆኑ ይታወቃል እንግዲህ 40 ሚሊዮን ዩሮ ባርሴሎና ለተጫዋቹ ዝውውር እንደሚከፍል አስቀድሞ አሳውቋል ግን አሁንም ቢሆን ባየር ሚኒክ በሌቫንዶቭስኪ ጉዳይ ዝምታ ነው እንቢታን እንደመረጠ ነው በጣም ጥሩ ነገር በሌቫንዶቭስኪ ወኪልና በባርሴሎናው ፕሬዝዳንት ላፖርታ ወይ ደግሞ በሌቫንዶቭስኪ እስራኤላዊ ወኪል ፒንሂዣቪ መሐከል ጥሩ የስራ ግንኙነት አለ በዚህም የተነሳ በሌቫንዶቭስኪ ጉዳይ እስከመጨረሻው ድረስ ገፍተው ሊሄዱ ይችላሉ ወይ ደግሞ በመሃል ነገሮች ይስተካከላሉ ተብሎ አይጠበቅም ግን የባየርን በእንደዚህ አይነት አቋም መቀጠል ለተጫዋቹ ወደ ባርሴሎና የሚደረግ ዝውውር እንቅፋት እንዳይሆን ያሰጋል ሌላኛው ከዚህ ከባርሴሎና ጋር የተያዘው ጉዳይ የሜምፊስ ዴፓይ ነው ክለቡን ይለቃል የሚል ንግግር በተጫዋቹም በክለቡ መሐከል ባይኖርም ግን ደግሞ ከባርሴሎና ጋር የገባው ውል ያጭር ጊዜ በመሆኑ ክለቡ ኮንትራቱን ሊያራዝምለት ፈቃደኛ አይደለም ወይ ደግሞ ምንም ሙከራ ያደረገ አይደለም ማለት ተጫዋቹ በሌሎች ክለቦች ቢጠየቅ ወይ ደግሞ ጥሩ የኮንትራክት ዋጋ ቢቀርብላቸው ሊሸጡት የማይችሉበት ምንም ምክንያት እንደሌለ የሚያሳይ ነው ተብሏል ስለዚህ የፍሬንኪ ዲዮንግ መሄድ ዋነኛው ጉዳይ ነው ለማንኛውም ባርሴሎና ውስጥ ማን ይቆያል ማን አይቆይም ማን ይመጣል ማን አይመጣም የሚለው ነገር የሞሰን አቅም አለው ቀደም በሉካኩ መሄድ ስተርሊንግ ራፊኛ ወይ ደግሞ ተከላካዮች አማካዮች ቸልሲ ውስጥ ስንል እንደነበረው ማለት ነውና እነዚህ ሁሉ ተያዥ ነገሮች አሉት የፍሬንኪ ዲዮንግ ዝውውር ግን ከሁሉም ዩናይትድን ወደ ላቀ ደረጃ ማሻገር ይችላል ተብሎ በብዙ ሲነገርለት የሰነበተ ዝውውር ነው የኤሪክ ቴን ሃግ በዩናይትድ ስራቸው ከባድ እንደሚሆን ምንም ጥርጥር የለውም ገና ወደ ዩናይትድ ከመምጣታቸው አስቀድሞ ዩናይትድ እንዴት አይነት ስትራክቸራል ቀውስ መዋቅራዊ ቀውስ ውስጥ እንደነበረ ባለፉት አመታት ሁሉ ስናይ ነበረ ይዞ የጨረሰው የነጥብ ድምር በፕሪሚየር ሊጉ ታሪክ ዩናይትድ ያስመዘገበው ዝቅተኛው ነጥብ ሆኖ አልፏል ይሄ ብቻ ሳይሆን ዩናይትድ በጊዜ አሰልጣኞች የሚመራ ሁልጊዜም አሰልጣኞች የሚያሰናብት ለውድቀቱና ለጥፋቱ በቀጥታ አሰልጣኞቹ ላይ የጣት መቀሰር የሚቀናው ግን ደግሞ ከበስተጀርባ ያለውን ነገር ለማረም ከፈርጉሰን መውጣት በኋላ ባሉት አመታት ሁሉ ያልቻለ ክለብ ሆኖ ሰንብቷል
ስለዚህ የኤሪክ ቴን ሃግ ስራ ቀላል እንደማይሆን በርግጥ አይነት መናገር ይቻላል። ኮዲዮ እንግዲህ ዩናይትድ አምስት ተጫዋቾች ኮንትራታቸውን ጨርሰው ለቀውበታል። ፖል ፖግባ፣ ማታ፣ ካቫኒ፣ ሄሴሊንጋርድ እና ኔማንያ ማቲች ክረምቱን በክረምቱ የለቀቁ ተጫዋቾች ናቸው እና እስካሁን ድረስ ከተጫዋቾች ጋር ስምምነት ስለማድረጉ እየተነገረ እንኳን ቢሆን እንደ ሌሎቹ ክለቦች አይነት ቅንጦት ላይ አይደለም። እርግጥ ነው አሁን የተጫዋቾች ስም መነሳት ጀምሯል፣ በዝርዝር እናነሳዋለን። ግን ደግሞ ትላንትና የቅድመ ውድድር ዘመን ልምምዳቸውን ኤሪክ ቴን ሃግ ሲጀምሩ በክለቡ ምናልባት የማይፈልጓቸው ወይ ደግሞ ዩናይትድ ዘንድሮ በፕሪሚየር ሊጉ እንዲፎካከር የማድረግ አቅም የሌላቸውና የዋናው ቡድን አካል የመሆን እድላቸው በጣም ትንሽ የሆነ በርካታ ተጫዋቾች ነበሩ የነበሯቸው። ዋነኛ ተጫዋቾቻቸው በረፍትና በተለያየ ምክንያት የሉም። ከዛ ውጪ ደግሞ አዲስ ይገዟቸዋል የተባሉ ተጫዋቾችም ጉዳይ በጊዜ ዝውውሩ ባለመጠናቀቁ አብረዋቸው ለምምድ መስራት አልጀመሩም እና ይሄ ደግሞ የተረጋጋ ቡድን ለመስራት በሚደረግ ጥረት ውስጥ በተለይ ደግሞ አዲስ አሰልጣኝ አዲስ አስተሳሰብ ሲመጣ ነገሮችን ከባድ ያደርገዋል። እንግዲህ ትራዲሽናሊ ቢግ ሲክስ ከምንላቸው ክለቦች መካከል አንደኛው ዩናይትድ በዝውውር በጣም ፈዞ መታየቱ ለአሰልጣኙ ነገሮችን ያወሳስብበታል ስንል ነበር። ምናልባት ከነዚህ ክለቦች መካከል ሌላ ፈዞ ያየ ነው ያንቀላፍቶ ያየ ነው ቸልሲ ብቻ ነው በዝውውሩ። ግን ደግሞ ቸልሲ ለምን እንዳንቀላፋ ግልጽ ነው። አንደኛው የሉካኩ ዝውውር በቶሎ መጠናቀቅ ስለነበረበት ወይ ደግሞ የሉካኩ ጉዳይ መጨረስ ስለነበረበት፣ ሌላኛው ግን ቸልሲ በሁለት ውድድሮች ፍጻሜ ላይ ደርሶ በሁለቱም ፍጻሜዎች በሊቨርፑል መሸነፉ ይታወሳል። ስለዚህ ክለቡን የማሻሻል ፍላጎት ውስጥ እንኳን ቢሆን ሮማን አብራሞቪች ለቶድ ቦሄሊ ክለቡን አሳልፈው ሰጥተዋል እና ስለዚህ በአዲስ ባለሀብት ስር አዳዲስ ቅጥሮች ለመፈጸም ነገሮች ከብደውታል። የስራ ሹምሽሮችም ጭምር ስላሉ ቸልሲዎች በቶሎ አክት ማድረግ አልቻሉም። ስለዚህ ቸልሲ ውስጥ ያለውን ነገር በተወሰነ መልኩ ልንረዳው እንችላለን። ግን የዩናይትድን የቅድመ ውድድር ዘመን ዝግጅት በውስን ተጫዋቾች ወይ ደግሞ ዋናውን ቡድን ሊጠቅሙ የማይችሉ ተጫዋቾች መጀመር ጥያቄ ውስጥ የሚከተው የፕሪሚየር ሊጉ አሸናፊ ማንቸስተር ሲቲ በቶሎ ነው ተጫዋቾች ያስፈረመው። የእርሊንግ ሃላንድ ዝውውር በቶሎ ነው የተጠናቀቀው። የካልቨን ፊሊፕስ ዝውውርም እንደዚሁ የፊታችን አርብ ሙሉ በሙሉ ይጠናቀቃል ተብሎ ይታሰባል። ስለዚህ ፔፕ ጓርዲዮላ እና ማንቸስተር ሲቲ ማድረግ የፈለጉትን ነገር አስቀድመው አድርገዋል፣ ወይ ደግሞ የሚፈልጉትን አስቀድመው ያውቁ ነበር። ሊቨርፑል በተመሳሳይ ሳዲዮ ማኔን ስለማጣቱ በሚነገርባቸው ጊዜያቶች አስቀድሞ የዳርዊን ኑኔዝን ዝውውር በ85 ሚሊዮን ፓውንድ ከቤኒፊካ መጨረስ ችሏል። የፋቢዮ ካርቫዮ ዝውውር እንደዚሁ ከፉልሃም ተሳክቷል። ካልቨር ዋምሴ ሌላኛው ከአበርድን ክለቡን የተቀላቀለ የፈረመ ተጫዋች ነው። ስለዚህ ማኔ ቢለቅም በቀጣዩ ዓመት ሊቨርፑል ምን ሊመስል እንደሚችል ምልክት የሰጠ አካሄድ ነው በክረምቱ ፈጥኖ ያደረገው። ቶትናም እና አንቶኒዮ ኮንቴም ልክ እንደዚህ አይነት ፈጣን እርምጃዎች ወስደዋል። ለምሳሌ ኢቫን ፔሪሲችን ከኢንተር ሚላን፣ ኢቬስ ብሱማን ደግሞ ከብራይተን አስፈርመዋል። ለተጠባባቂ ግብ ጠባቂነት ደግሞ ፍሬዘር ፎስተርን አምጥተውታል። እንደ ዩናይትድ አይነት ደካማ የዝውውር ሂደት የነበረው ባለፉት ዓመታት ሌላኛው ክለብ አርሰናል በፍጥነት ዘንድሮ ምን እንደሚፈልግና ማን እንደሚፈልግ በማወቅ ዝውውሮቹን አሳክቷል። ለምሳሌ ከፖርቶ ፋቢዮ ቪየራን ማስፈረም ችሏል። አሜሪካዊን ግብ ጠባቂ ማተርነር ደግሞ ከኒው ኢንግላንድ ሪቮሉሽን እንደዚሁ ማስፈረም ችሏል። ኢቭን እና አስቶን ቪላ፣ ኒውካስል እና ዌስትሃም እንኳን ከወዲሁ ዝውውር ውስጥ የነቃ ተሳትፎ ለማድረግ እየሞከሩ ነው። በዝውውር ወቅት በቶሎ ተሳትፎ ማድረግ ወይ ደግሞ የሚፈልጓቸውን ተጫዋቾች በቶሎ ማምጣት እንደ ቡድን ለአሰልጣኞቹ ፕላኒንግ ብቻ ሳይሆን ከሜዳ ውጭ ባሉ ጉዳዮችም እጅግ ጠቃሚ ነው። አሰልጣኞች በተቻለ መጠን አዲስ ፈራሚዎቻቸው በቶሎ ቡድኖቻቸውን እንዲቀላቀሉ የቅድመ ውድድር ዘመን ዝግጅታቸውንም ቀድሞ እንዲጀምሩ ይፈልጋሉ። ምክንያቱም አዲስ ሀሳብ ለመተግበር ከቡድን አጋሮቻቸው ጋር ለማስተዋወቅ የቤተሰብ አይነት ስሜት እንዲፈጠር ለማድረግ በልምምድ ሜዳዎች አዳዲስ ነገሮችን እንደዚሁ ለሞከር በጣም አስፈላጊ ነው። ያ ብቻ ሳይሆን ከሜዳ ውጭ ያለውም ነገር ኦቨርሉክ መደረግ የለበትም። ምክንያቱም እነዚህ ተጫዋቾች ከሀገር ሀገር ሲዘዋወሩ ወይ ከአንድ ክለብ ወደ ሌላ ክለብ ሲሄዱ ምናልባት አንድ ሀገር ውስጥ ብዙ ችግር ላይኖረው ይችላል። ግን ከአንድ ሀገር ወደ ሌላ ሀገር ዝውውሩ በተለይ ደግሞ ሲደረግ ከቤተሰቦቻቸው ጋር በተለይ ደግሞ ቤተሰብ የመሰረቱ ልጆች ያሏቸው ከሆነ ነገሮች በጣም ከባድ ይሆናሉ። ምክንያቱም አዲስ ቤት መፈለግ ይኖርባቸዋል። ከምግቡ
ካየሩ ኔታው ከከባቢው ጋር መላመድ ይኖርባቸዋል። ልጆች ካሏቸው ደግሞ ለልጆቻቸው ትምርት ቤት መፈለግ ይኖርበታል። እና ይሄ ብቻ ሳይሆን በተለያዩ ሀገራት ለምሳሌ መኪና ሲነዳ የተለያየት አነዳር ነው ያለው። ለምሳሌ እኛ ግራመሪ ነው የምንጠቀመው። ለምሳሌ የቀይ መሪ የሚጠቀሙ ሀገራት አሉ። ስለዚህ የግራመሪ ከሚጠቀሙ ሀገራት የቀይ መሪ ወደሚጠቀሙ ሀገራት የሚመጣ ከሆነ ተጫዋቹ በዚህም ግራ መጋባት ሊፈጠር ስለሚችል በተወሰነ መልኩ መላመጃ ጊዜ በእጅጉ አስፈልጊ ነው። እና ዩናይትድ ይሄን ሁሉ ነው እንግዲህ ለአዲስ ፈራሚዎቹ አሳጥቶ አሁንም ከተለያዩ ተጫዋቾች ጋር ስሙ እየተገናኘ ግን ደግሞ ማስፈረም ሳይችል የቀረው። በርግጥ ያን ተጫዋች ዝውውር ዩናይትድ ስለመፈጸሙ ሲነገር ውሏል። ዛሬ የትዌል መለሲያ የተባለ የ22 አመት ወጣት ስለማስፈረሙ ሰምተናል። በርግጥ የተጫዋቹ ዝውውር ሙሉ በሙሉ አልተጠናቀቀም፣ ግን ደግሞ ከክለቡ ፋይኖርድ ጋር ዩናይትድ ስለመስማማቱ ሰምተናል። እና አሁን የሚቀረው የተጫዋቹ ከዩናይትድ ጋር መስማማት ነው። ስለዚህ ተጫዋቹ የሚስማማ ከሆነ በግላዊ ጉዳዮቹ አይስማማም ተብሎ አይታሰብም፣ ዩናይትድ ይህንን ተጫዋች ያስፈርማል። ሌፍት ባክ ነው፣ የግራ መስመር ተጫዋች። ዩናይትድ የበዛ ችግር አለበት ብሎ መናገር አይቻልም። በሉክ ሾው ደስተኛ ላይሆኑ ይችላሉ። የእሱ ባካፕ የነበረው አሌክስ ቴሌሽ ብዙ ክፍተቶች ታይተውበታል በሉክ ሾው የአቋም መውረድም ሆነ ጉዳት ወቅት። ስለዚህ አሰልጣኙ እዚህ ቦታ ላይ ክፍተት አለ ብለው እንዲያስቡ አድርጓቸዋል። ለነገሩ አሁን ዩናይትድ ውስጥ ክፍተት አለበት ተብሎ የማይታሰብ ቦታ ውስን ነው። ስለዚህ በዝውውሩ የነቃ ተሳትፎ ማድረግ ይጠበቅባቸዋል። እንግዲህ ይህን ተጫዋች ከሬ ዲቪዚዮ ለማስፈረም 13 ሚሊየን ፓውንድ የመነሻ ሂሳብ፣ 1.7 ሚሊየን ፓውንድ ደግሞ ተጨማሪ ዩናይትድ ይከፍላል ተብሏል። ወደ ሊዮን ለመሄድ ተጫዋቹ ተቃርቦ ነበር። በሊዮ ፒተር ቦዝ ናቸው አሰልጣኙ፣ ሆላንዳዊ ናቸው። ሬ ዲቪዚዮን ሊጉን በደንብ የሚያውቁት። ስለዚህ ተጫዋቹን ለማስፈረም ያደረጉትን ጥረት ዩናይትድ ሃይጃክ አድርጎታል። የፋይኖርዱ ዳይሬክተር ፍራንክ አርኔሰን እንደተናገሩት ከሆነ ስምምነቱ አለ፣ እንግዲህ ከዚህ በኋላ የምንጠብቀው የተጫዋቹን ውሳኔ ነው ብለዋል። ኤሪክ ቴን ሃግ በሬ ዲቪዚዮ አያክስን ሲያሰለጥኑ በጣም ከሚያደንቋቸው ተጫዋቾች መካከል አንደኛው ይሄ ታይረል መለሲያ የተባለ ወጣት ነው። እሳቸው ፍጥነቱን፣ ከዛ ደግሞ የቦታ አረዳዱን፣ ኳስ የማጨናገፍ ስኬቱንና ክፍት ቦታዎችን የሚያጠቃበትን መንገድ በጣም ይወዱለታል። ምናልባት በፕሪሚየር ሊጉ ከማጥቃት እንቅስቃሴ ጋር ሀሜታዎች ቢኖሩበትም በሪከቨሪ ሩጫዎቹ ከካይል ወከር ጋር ልናመሳስለው እንችላለን። በሄደበት ፍጥነት ተመልሶ ለመምጣትና ኳስ ለማጨናገፍ የሚያደርገው ጥረት በጣም ያስደንቃል። ግን ደግሞ እነዚህ አንዳንድ ጊዜ የካርድ ሰለባ ሊያደርጉት ይችላሉ። ጥሩ ነገር ምንድን ነው ለዩናይትድ የተጫዋቹ ወኪል ወይ ደግሞ ተጫዋቹ የሚወከልበት ተቋም ፍሬንኪ ዲዮንግ ከሚወከልበት፣ ሌላ ደግሞ ዩናይትድ ውስጥ የሚጫወተው ፍሬንኪ ጆኒ ቫንደቢክ ከሚወከልበት እና ዩናይትድ ውስጥ ካለው ቪክቶር ሊንደሎፍ ጋር በተመሳሳይ ድርጅት ነው የሚወከሉት። ስለዚህ እነዚህን ተጫዋቾች የማምጣት እድሉም በዚሁ ሰፊ ሊሆን ይችላል። የዚህ ተጫዋች ዝውውር ጥቂት ጉዳዮች ብቻ ናቸው የሚቀሩት ለመጠናቀቅ ተብሏል። ይሄ ምንም ተጫዋች እስካሁን ድረስ ላላዘዋወረ ዩናይትድ እና ደጋፊዎቹ መልካም ዜና ሊሆን ይችላል። እንግዲህ ተጫዋቹ መምጣቱ አሰልጣኙ ስለሚያስቡት ነገር በተወሰነ መልኩ ያሳየናል ብዬ አስባለሁ። ምክንያቱም ሁለት ተጫዋቾች አሏቸው። እነዚህን ተጫዋቾች ከማሻሻል ይልቅ ከእነሱ በደረጃ የተሻለ ተጫዋች ማምጣት ምርጫቸው ሲያደርጉ በምን አይነት መንገድ ሊጫወቱ እንዳሰቡ ግልጽ ነው። አንዳንዶች የሬ ዲቪዚዮ ምርጡ ሌፍት ባክ ነው ይሉታል። ስለዚህ በእንግሊዝ ፕሪሚየር ሊግ ይህንን መድገም ይችላል ወይ እናያለን። ሌላኛው ከዚህ ከዩናይትድ ጋር ተያይዘው የሚነሱ የዝውውር ጉዳዮች አንደኛው የክርስቲያን ኤሪክሰን ጉዳይ ነው። በተጫዋቹና በወኪሉ መካከል በወኪሉና በዩናይትድ መካከል ድርድር ንግግር ስለመካሄዱ ባለፉት ሳምንታት ስንሰማ ቆይተናል። አሁን የመጨረሻው ውሳኔ የክርስቲያን ኤሪክሰን ነው። እንግዲህ በጣሊያን ያለው ሕግ ዴፍልቤተር ተገጥሞለት ተጫዋቹ ሊጫወት እንደማይችል ስለሚደነግግ ወይ ደግሞ እንደዚ አይነት ሕግ ስላለ ከኢንተር ሚላን ጋር የነበረውን ውል ከዛ የልብ ህመም በኋላ ቀዶት ነው ወደ እንግሊዝ የመጣው። በመሀል ከአያክስ ጋር ልምምድ ሰርቷል። በአያክስ ደግሞ
ጊዜው አሰልጣኝ የነበሩት አሁን ዩናይትድን በኃላፊነት የተረከቡት ኤሪክ ቴን ሃግ ናቸው ይሄን ድል ሰጥተውት ለመመድ እንዲሰራ ያደረጉት። ግን ደግሞ ጁን ዘርግፍ የተቀበለው ብሬንትፎርድ ነውና ምናልባት አሁን እንግዲህ የዩናይትድ የስራ ኃላፊዎች እንደሚሉት ከሆነ ኤሪክሰን የሚወስነው ውሳኔ ምንም አይነት ቢሆን እንረዳዋለን። ምክንያቱም የኤሪክሰን ውሳኔ እግር ኳሳዊ ብቻ ሳይሆን ከእግር ኳስ የዘለሉ ነገሮች ይኖሩታል ብለን ስለምናስብ ብሏል። ለምሳሌ ብሬንትፎርድ እንደ ክለብ ሌሎቹ ክለቦች ለክርስቲያን ኤሪክሰን ኮንትራት ለመስጠት በፈሩበት ባመነቱበት ጊዜ ኮንትራት የሰጠው ክለብ ስለሆነ ያጭረም ጊዜ ቢሆን ተጫዋቹ ምናልባት ለብሬንትፎርድ ውለት አለብኝ በሚል ወደ ብሬንትፎርድ ለተጨማሪ ዓመታት ሊያመራ ወይ ደግሞ እዛው ሊቆይ ይችላል። እንደዚሁ ደግሞ በአክስ ለተሰጠው እድልና በቅርብ ርቀት ለሚያውቃቸው አሰልጣኝ ኤሪክ ቴን ሃግ ለመጫወት የዩናይትድን ዕጣ ፈንታ ለመቀየር ወደ ኦልድ ትራፎርድ ሊያመራ የሚችልበት እድል አለ። በሁለቱም መንገድ ለማንኛውም ውሳኔው የተጫዋቹ ነው፣ እሱ ይጠበቃል። ዩናይትድ አሁንም የማርቲኔዝና የአንቶኒን ዝውውር እንደዚሁ ከአያክስ ይጠብቃል። ሁለቱም በቴን ሃግ ስር ቋሚ ሆነው ይጫወቱ የነበሩ ናቸው። በተለይ አንቶኒ ወደ ዩናይትድ የመሄድ ከፍተኛ ፍላጎት አለው ተብሏል። ነገር ግን አያክስ ጥድፊያ ውስጥ አይደለም። እነዚህን ተጫዋቾች ለመሸጥ ከፍተኛ ገንዘብ ነው የሚጠብቀው። እነዚህን ተጫዋቾች የሚሸጥ ከሆነ ከዩናይትድ ጋር የተገናኘ ሌላኛው የዝውውር ጉዳይ የዩሪ ቴሌመንስ ጉዳይ ነው። አማካይ ክፍል የዩናይትድ ትልቁ ችግር ነው የሚል መግባባት አለ በኤሪክ ቴን ሃግና በአሰልጣኞች ቡድን አባላቶቻቸው መካከል። ስለዚህ የኮንትራት የመጨረሻ አመቱ ላይ በሌስተር የሚገኘው ቤልጅየማዊ አማካይ ዩሪ ቴሌመንስ የኤሪክ ቴን ሃግ ምርጫ ሊሆን ይችላል ተብሏል። ገና 25 አመቱ ነው። ለሶስት አመት ተኩል በኪንግ ፓወር ቆይቷል። አስቀድሞ ከሞናኮ ነበር በውሰት ያመጡት። ከአርሰናልና ከቶትናም ጋር እንደዚሁ ስሙ ሲገናኝ ሰንብቷል። እንግዲህ ዩናይትድ ተሳክቶለት ተጫዋቹን ያስፈርመዋል ወይ የምናየው ነው። ከሞናኮ መጀመሪያ በውሰት ነበር የመጣው። ከዛ በኋላ እንግዲህ በ2021 አምና ከቼልሲ ጋር በነበረ የፍጻሜ ጨዋታ የኤፍኤ ካፕ የፍጻሜ ጨዋታ ማለት ነው እጅግ አስደናቂ ጎል አስቆጥሮ ሌስተርን ሻምፒዮን ማድረጉ ይታወሳል። ለቤልጅየም 52 ጊዜ ተጫውቷል። ከፊት ለፊታችን በምንጠብቀው የዓለም ዋንጫ ሮበርቶ ማርቲኔዝ ወሳኝ ሚና እንዲጫወቱላቸው ከሚጠብቋቸው ተጫዋቾች መካከል አንደኛው ቴሌመንስ ይሆናል የሚል እምነት አለ። ስለዚህ ይህንን ተጫዋች ሊያስፈርሙት ይችሉ ይሆናል። ግን ከቶትናምና ከአርሰናል እንደዚሁ ተጫዋቹን የማዞር ከፍ ያለ ፍላጎት አለ። ከዩናይትድ ጋር ተያይዞ ሌላኛው የዚህ የፍሬንኪ ዲዮንግ ጉዳይ ነው። እንግዲህ ፍሬንኪ ዲዮንግ በአንድ ወቅት ከፍራንስ ቤከንባወር ጋር በብዙ ያመሳስሉት የነበረ እንደውም ኤሬዲቪዚዮን የሚመለከቱ ለሆላንድ እግር ኳስ ቅርብ የነበሩ የሆላንድ እግር ኳስን በቅርበት የሚያውቁ ሰዎች ያኔ ከነበረው ፍራንስ ቤከንባወር ወይም ደግሞ ከቄሳሩ በጣም የተሻለ ፍጥነት ያለው እግር ኳስን የሚረዳበትም አእምሮ ከቤከንባወር በጣም የላቀ ነው ብለው የሚናገሩለት ነበር። እንግዲህ የሆላንድና የጀርመን ብሔራዊ ቡድን የ1974 ፍጻሜ ላይ በተቃራኒ የተጫወቱ ግን ደግሞ አሸናፊዋ ጀርመን ነበረች። የዛ ቡድን መገለጫ ከነበሩት ሰዎች አንደኛው ቤከንባወር ነው። ለምንድን ነው ከዚህ ተጫዋች ጋር የተመሳሰለው? ፍሬንኪ ዲዮንግ ዲፕ ላይንግ ፕሌሜከር ነው በባህሪው፣ ግን ደግሞ ሜዳ ውስጥ ዲፋይን የማይደረግ በአንድ ሚና ብቻ የማይገደብ በተለያዩ ሚናዎች ሲጫወት የሚታይ አያክስ ተከላካዮች መካከል አንደኛ ሆኖ ሲጫወት አይተ ነው የምናውቅ። በተለያዩ ሚናዎች የአሰልጣኞቹን ሀሳብ ሜዳ ውስጥ የሚተገብር አይነት ነው እና ለዛ ነው ያኔ ፍራንስ ቤከንባወር የነበረው አይነት አቅም ያለው ከኋላ ኳስ እየገፋ መውጣት የሚችል የተጋጣሚ ቡድን የመከላከያ መስመሮችን እያለፈ የመሄድ ትልቅ አቅም ያለው ግን ደግሞ ከፍራንስ ቤከንባወር የተሻለ ፍጥነትና ጨዋታ የመረዳት አቅም ያለው ነው የሚሉት። እንግዲህ ፍራንስ ቤከንባወርና በጊዜ የነበረው ሊቤሮ ባጫወት ትንሽ የተለየ አሁን ዘመናዊ እግር ኳስ ውስጥ ማናየው። በእርግጥ አንዳንድ ሰዎች ያው ያኔው ሊቤሮ ሙሉ በሙሉ በትክክለኛው ገጽ በትክክለኛው መልክ እግር ኳስ ውስጥ ባይታይም ግን ደግሞ አሁን ኳስ በሚገባ መጫወት በሚችሉ ተከላካዮች ተተክቷል ይላሉ። ይሄ ግን በጊዜ የነበሩትን ሊቤሮች ምናልባት ከ30 ከ40 ከ45 ዓመት በፊት የነበሩትን ሊቤሮች በቅርበት ላዩ ሰዎች ትንሽ የንቀት የነዛን ተጫዋቾችም አቅምና ችሎታ የማናናቅ ይሆናል እና ልክ አሁን ምናልባት ዲፕ ላይንግ ፕሌሜከሮች በሚጫወቱበት መንገድ ሊሆን ይችላል ሊቤሮ የሚጫወተው። እንግዲህ በባክስሪ ነው በጊዜው እነዚህ ቡድኖች ይጫወቱ የነበረው። ሁለት
ማን ማርክ የሚያረጉ ወይ ደግሞ ሰው በሰው የሚይዙ ሁለት ተከላካዮችና አንድ ራሱን ነጻ አድርጎ የሚጫወት ሊቤሮ የነበረባቸው ቡድኖች ናቸው። በ1960ዎቹ ውስጥ የጣሊያን እግር ኳስ፣ በ70ዎቹ ደግሞ ራሱ ፍራንስ ቤከንባውር የጀርመን እግር ኳስ ውስጥ የአውሮፓ እግር ኳስ ውስጥ ዲፋይን ያደረገው ሚና ነው። በ80ዎቹ ግን አሪጎ ሳኪ 4-4-2ን ይዘው ለእግር ኳሱ ሲመጡ የነዚህ ተጫዋቾች ሚና እየተገደበ መጥቷል። ለነገሩ አንዳንዶች ከዚህ ከኦፍሳይድ ህግ መምጣትም ጋር የሊቤሮ ሚና ተገድቧል ይላሉ። ሌላኛው ዘመናዊ እግር ኳስ ፍጥነቱ በጣም እየጨመረ ቡድኖችም አብዝተው ፕሬስ እያደረጉ ስለሆነ ሊቤሮ ከግብ ጠባቂ ኳሱን ተቀብሎ በዝግታ የሚጀምርበት አይነት ነጻነት እያጣ ስለመጣ እንደዚህ ባለው መንገድ የሊቤሮ ሚና እየተገደበ ቀርቷል ይላሉ። ከዛ ውጪ ደግሞ የዲፕ ላይን ፕሌይ ሜከሮችን መምጣት ምናልባት ኦቨርሉክ መደረግ ያለበት አይመስለኝም። ምክንያቱም ያለፉት ዓመታት ጠንካራ ቡድኖች ሁሉ መገለጫ እነዚህ ዲፕ ላይን ፕሌይ ሜከሮች ናቸው። ለምሳሌ ባርሴሎና በጣም ዶሚናንት በነበረባቸው ዓመታት ሻቪ ነበረ፣ ቦስኬትስ ነበር፣ እንደ ሽቬንስታይገር አይነት ተጫዋች ነበረው። ባየር ሚኒክ ወይ የጀርመን እግር ኳስ ካሪክ ዩናይትድ ውስጥ ያደረገውን ነገር አንረሳም። ሻቪ አሎንሶ እና ፒርሎ ልክ እንደዚሁ ናቸው። እንግዲህ በእግር ኳስ በጣም ብዙ ነገሮች ኢቮልቭ ያደርጋሉ፣ ብዙ ነገሮች ይለዋወጣሉ። ለምሳሌ አሁን ማናያቸው ተጫዋቾች ወይ ደግሞ ማናያቸው ሚናዎች አሉ። ለምሳሌ አይነተኛ ፖቸር አሁን እግር ኳስ ውስጥ ጠፍቷል። ምክንያቱም አሁን የአጥቂ ወይ ደግሞ ከዚህ ቀደም ጎል ብቻ እንዲያስቆጥር ይጠበቅ የነበረው ተጫዋች ሚና የመከላከል ሪስፖንሲቢሊቲ ተጨምሮበታል። የከዚህ ቀደሙ አጥቂ ይህንን ማድረግ የሚችል አይደለም። የቡድኑ ቢልድ አፕ ላይ ምንም ኮንትሪቢዩት ሲያደርግ አይታይም። ሁሉንም አይነት ጎሎች የማስቆጠር ግን ስፔሻሊስት ነው። እንደ ሮቢ ፋውለር ወይ ደግሞ ማይክል ኦዌን፣ ፊሊፖ ኢንዛጊ እና ሩድ ቫን ኒስተልሮይ የዚህ ጥሩ ምሳሌ ሊሆኑ ይችላሉ። አሁን ግን ይሄ እየቀረ መጥቷል። የአሁን አጥቂዎች ፕሬስ ማድረግ አለባቸው፣ ያለማቋረጥ ከኳስ ውጭ መሮጥ አለባቸው። ስለዚህ በእንደዚህ አይነት መንገድ እግር ኳስ ውስጥ የሚና ለውጥ ይኖራል። በተለምዶኛ ተደራቢ አጥቂዎች የምንላቸው የዴኒስ ቤርከም፣ ፍራንቼስኮ ቶቲ ና ጃን ፍራንኮ ዞላ አይነት ተጫዋቾችም እግር ኳስ ውስጥ አብዝተን አናየም። የእግር ኳስ መልክ ስለተቀየረ ለምሳሌ ክላሲክ የመስመር ተጫዋቾችም እግር ኳስ ውስጥ አሁን ከዚህ ቀደም በተለይ ደግሞ የ4-4-2 አብዮት በአውሮፓ በዓለም እግር ኳስ በጣም በገነነበት ጊዜ የነበረውን ያክል አይታይም። ምናልባት አንዳንድ ሊጎች ውስጥ ይታይ ይሆናል። አሁንም በዚህ ፎርሜሽን የሚጫወቱ ውስን ቡድኖች አሉ። ለምሳሌ በ4-4-2 የሚጫወት ቡድን ውስጥ ዋነኛው ፈጣሪ ተጫዋች የመስመር ተጫዋች ነው። ለምሳሌ ወደ ኋላ ሄደን ለምሳሌ በ4-4-2 የሚጫወቱ ቡድኖችን ብናይ ይሄ ክላሲክ የምንለው የመስመር ተጫዋች መስመሩን ታኮ የሚሮጥ የቡድኑ ዋነኛ ፈጣሪ፣ ተሻጋሪ ኳሶችን ሳጥን ውስጥ ላሉ ሁለት አይነተኛ አጥቂዎች የሚልክ ማለት ነው። እና ይሄ እንግዲህ እግር ኳስ ኢቮልቭ እያደረገ ሲመጣ እንደ ክርስቲያኖ ሮናልዶ፣ ሊዮ ሜሲ፣ አሪየን ሮበን አይነት ተጫዋቾች ሲመጡ ወይ ደግሞ አሁን አብዝተን የምናያቸው የመስመር አጥቂዎች ሲመጡ ከመስመር እያጠበቡ ወደ ሳጥን ውስጥ የመግባት ዝንባሌያቸው እና ብዙ ጎል የማስቆጠር አቅማቸው የእነዚህን ተጫዋቾች ከእግር ኳስ መጥፋት በቶሎ አፋጥኖታል እና ለማንኛውም ግን እንደ ሌላ ነገር ገባሁኝ። ፍሬንኪ ዲዮንግን ከፍራንስ ቤከንባወር ጋር ያነጻጸሩበት ዋነኛው ምክንያት ተጫዋቹ ልክ እንደ ቀድሞ ዘመናት ሊቤሮ ከኋላ ከግብ ጠባቂው ኳስ ተቀብሎ ብዙ የመከላከያ መስመሮችን እያለፈ ኳስ የሚያቀብል በሰንጣቂ ኳሶቹም የቡድኑን ማጥቃት የሚያስጀምር ጨዋታውን በቀጥታ ዲክቴት የሚያደርግ አይነት ተጫዋች ስለነበረ ነው። የሬዲቪዚዮ ውስጥ እንደዚህ ሆኖ አይተነዋል። ባርሴሎና ውስጥ ግን ብዙ ግራ መጋባቶች ነበሩ። ምክንያቱም የባርሴሎናው ሴታፕ ልክ ፖል ፖግባ ዩቬንቱስ ውስጥ ሲጫወት ከነበረው ሴታፕ ጋር አንድ አይነት ነው ብሎ መናገር ይቻላል። ምናልባት ባጫወት ሁለቱ በጣም በተለያየ ጀነር የሚጫወቱ ሊሆኑ ይችላሉ። ግን ለምሳሌ የዩቬንቱሱ ፖል ፖግባ የመከላከል ግዴታ ውስጥ የሚገባ አልነበረም። አንደኛ ዩቬንቱስ በባህሪው ተጋጣሚዎቹን የማስገደድ ተጋጣሚዎቹ ከዩቬንቱስ ጋር ዩቬንቱስ ኳስ መያዝ እንኳን ባይፈልግ ኳሱን ትተውለት የመጫወት ዝንባሌ ስለሚኖራቸው፣ ሌላኛው ግን ዩቬንቱስ ፖል ፖግባ ተጣምሮ የሚጫወት የነበረው ሁሉንም የሜዳ ሳር በሚረግጡት አርቱሮ ቪዳል እና በጣም ብዙ ስሙ በማይነሳው ግን ለዛ ዩቬንቱስ ቡድን ስኬታማነት ትልቁን ድርሻ በሚወጣ እግር ኳስ በሚገባው ልክ አልከፈለውም ብዬ ማስበው ማርኪሲዮ ነው። እና በጣም አስደናቂ ተጫዋች ነበረ ማርኪሲዮ። በእነዚህ ተጫዋቾች ምክንያት ፖል ፖግባ በነጻነት ሁሉንም ነገር ያደርግ ነበር። ፍሬንኪ ዲዮንግም አያክስ ውስጥ ልክ እንደዚህ ባለ ነጻነት ነበር የሚጫወተው። ግን ወደ ባርሴሎና ሲመጣ ባርሴሎና ቤት ውስጥ ብዙ አዙሪት፣ ብዙ መሳከር ነው የነበረው። እነዚህ ነገሮች ፍሬንኪ ዲዮንግን በትክክለኛው መልክ በትክክለኛው ገጽ እንዳናየው አድርጎናል። እንግዲህ ባርሴሎና በጣም ብዙ ያልተሳኩ ዝውውሮች አሉት።
ከነዚህ ዝውውሮች መካከለ ፍሬንኪ ዲዮንግ አንዱ ነው ለማለት ትንሽ ይከብዳል ምክንያቱም ባርሴሎና ውስጥ የነበረው ችግር በራሱ ትልቅ ስለነበረ ግን ካማካዎች ብዙ ሂሳብ ከወጣባቸው አማካዎች ባለፈው ሳምንት ከሁለት ሳምንት በፊት ሽዋሚኒ ወደ ሪያል ማድሪድ ዝውውሩን ሲያደርግ ድረስ ሁለተኛ ነበርና ፖል ፖግባ በ105 ሚሊዮን ዩሮ ሽዋሚኒ ደግሞ በ80 ሚሊዮን ዩሮ እንግዲህ ካማካዎች በጣም ብዙ ገንዘብ ይወጣባቸው ተጫዋቾች ናቸውና እንግዲህ ባርሴሎና ውስጥ ባለፉት 3 አመታት ፍሬንኪ ዲዮንግ ሲጫወት አራት በተለያየ መንገድ የሚያስቡ አሰልጣኞች አሰልጥነውታል በሁለት የተለያዩ ፕሬዝዳንቶች ክለቡ ተመርቷል ለክ ፔፕ ጓርዲዮላና ሉዊስ ኤንሪኬ በነበሩበት ጊዜ ነበር አይነት ባርሴሎና አይደለም ተጫዋች ከመምጣቱ አስቀድሞ የሻምፒየንስ ሊጉን ዋንጫ እንደሚወስድ እርግጠኛ ሆኖ የሚመጣበት ክለብ አልነበረምና እንደ ፊሊፔ ኮቲኒዮ አይነት በ160 ሚሊዮን ዩሮ ተዘዋውሮ ምንም ማድረግ ያልቻሉ ተጫዋቾች ያሉበት ያንቷን ግሪዝማን 120 ሚሊዮን ዩሮ ምንም ያልፈጠረበት ኦስማን ዴምቤሌ የ105 ሚሊዮን ዩሮ ተጫዋች ነው እሱም እንደዚህ በመጨረሻ አመት ካልሆነ በስተቀር በጣም ብዙ ችግሮች ነበሩትና እነዚህ ሁሉ ተጫዋቾች አሁን ወይ ፍሪ ኤጀንት ናቸው ወይ ደግሞ በጣም በትንሽ ዝውውር ሌላ ክለብ ውስጥ ተዘዋውሯል ወይ ደግሞ በውሰት ሄደዋል ከነዚህ ተጫዋቾች መካከል ወይ ደግሞ እነዚህ ቀደም ካነሷቸው 3 ተጫዋቾች መካከል ባርሴሎና በሌሎች 10 ተጫዋቾች 400 ሚሊዮን ዩሮ በ5 አመታት ውስጥ አውጥቷል እንግዲህ ዲዮንግ ሚራለም ፒያኒች ማልኮም ፓውሊኒዮ ክሌመን ሎንግሌ ኔልሰን ሴሜዶ አርቱር ፍራንቼስኮ ትሪንካው ኔቶ ፈጂኒዮ ዴስትና ጁኒየር ፊርፖ ናቸውና ከነዚህ መካከል አራቱ ብቻ ናቸው ባለፈው አመት ለባርሴሎና የተጫወቱት ከ2000 በላይ ደቂቃ ደግሞ የተጫወተ ብቻኛው ተጫዋች እንፈልካለን እምናገኘው ዲዮንግ ነውና ስለዚህ ዲዮንግ የባርሴሎና ችግር የባርሴሎና ዙሪት ምናልባት ወደ ኋላ የጎተተው ተጫዋች ሊሆን ይችላል ወደ ዩናይትድ ግን ሲመጣ አሰልጣኝ ኤሪክ ቴን ሃግ አስቀድመው ላሉት በዩናይትድ ፈጥሯል ላሉት አብዮት ማስጀመሪያ እንደሚሆን ምንም ጥርጥር የለውም ሊጉን ይላመዳል ወይ እሱ ትልቅ ጥያቄ ሆኖ ከሳቸው ጋር እንግዲህ በሻምፒየንስ ሊግ ሴሚፋይናል የደረሰው ቡድን አባል ነበር ከዶኒ ቫን ደን ቤክ ጋር ተጣምሮ ዶኒ ቫን ደን ቤክ ያልተሳካለት ተጫዋች ነው እንደዚሁ በእንግሊዝ እሱ ግን ከፍሬንኪ ዲዮንግ ጋር ተጣምሮ መጫወት ምን እንደሚመስል ያውቃል ኤሪክ ቴን ሃግ ምንድነው በመጀመሪያ ፕሬስ ኮንፈረንሳቸው ያሉት the intention is to play fantastic football አሉ በዩናይትድ ፋንታስቲክ ፉትቦል በጣም ጥሩ የሚስብ እግር ኳስ መጫወት ነው የምንፈልገው ልክ ባክስ እንዳደረግ ነው ጫዋታውን ዶሚኔት ማድረግ ዲክቴት ማድረግ ስለዚህ በዩናይትድ ጫዋታውን ተቆጣጥሮ ኢኒሼቲቭን ወስዶ የሚጫወት ቡድን መስራት ፈልጋለሁ ብለዋል እና ከዛ በኋላ ግን አንድ የተናገሩት ነገር ምንድነው ይሄንን ግን አንድ የሚወስነው ወሳኝ ነገር አለ ወይ ደግሞ እንደዚህ ባለ መንገድ ለመጫወት የተጫዋቾች ኮምፒተንስና ያላቸው የጥራት ደረጃ ይሄንን ይወስነው አላሉ ይሄ ጥራት እንግዲህ ዩናይትድ የለውም ብለው የሚከራከሩት ሰዎች ትንሽ አይደሉም ስለዚህ እንደ ፍሬንኪ ዲዮንግ አይነቱ ተጫዋች ሲመጣ ምናልባት ይሄን የሚፈልገውን የፖዚሽን እግር ኳስ በደም ኮንትሮል ዲሆነ እግር ኳስ ለመጫወት እድል ይሰጣቸው ይችላል ዩናይትድ እንግዲህ አምና በተጋጣሚዎቹ በአብዛኛው ጨዋታ የተበለጠ ኳሱን በሚገባ መጠቀም ያልቻለ ስድስተኛ ደረጃ ይዞ የጨረሰ ነው በነገራችን ላይ በኳስ ቁጥጥር ስኬት ዩናይትድ በሊጉ 6ኛ ደረጃን ይዞ የጨረሰው ልክ በነጥብ ድምሩ 6ኛ ሆኖ እንደጨረሰው እና በዚህ ብቻ ሳይሆን በትክክል ኳስ በመቀባበል በፓሲንግ አኩሬሲ ከዛ ደግሞ በክፍት ጨዋታ ጎል በማስቆጠርም እንደዚሁ ጨዋታዎችን መቋጠር ባለመቻልም ዩናይትድ 6ኛ ደረጃ ነው ይዞ የጨረሰው ለምሳሌ በፓሲንግ አኩሬሲ 6ኛ ነው በፈጠራቸው ድሎች በሊጉ 5ኛ ነው ከክፍት ጨዋታ ጎል በማስቆጠር 6ኛ ነው እንደዚሁ ደግሞ ከክፍት ጨዋታ ጎል ሲቆጠርበት 16ኛው ቡድን ነውና ከዩናይትድ በላይ በክፍት ጨዋታ ጎል የተቆጠረባቸው አራት የፕሪሚየር ሊግ ቡድኖች ብቻ ናቸው ይሄ ስለ ዩናይትድ የመከላከል ችግር በራሱ የሚነግረን ሌላ ነገር አለ ሌላኛው እንደ ሊቨርፑል እና ሲቲ ካሉ ተጋጣሚዎቹ ጋር ሲጫወት ዩናይትድ ምን ያክል የበዛ ችግር እንደነበረበት እናውቀው ከሊቨርፑል ጋር ለምሳሌ ኤፕሪል ላይ ሲጫወት 28 በመቶ ብቻ ነበር የኳስ ቁጥጥር ድርሻው ከዛ በኋላ ደግሞ ከሲቲ ጋር ማርች ላይ ሲጫወት 30 በመቶ ብቻ ነበር እና እንግዲህ ዩናይትድ በፕሪሚየር ሊጉ ታሪክ ከመዘገባቸው ትንሽ የኳስ ቁጥጥር ስኬቶች ወይ ደግሞ ትንሽ ኳስ የተቆጣጠረባቸው 10 አጋጣሚዎች
ሰባቱ ባለፉት 3 አመታት የታዩ ናቸው። ኔት ነገሮች እየወረዱ ያሽቆለቆሉ እንደመጡ ያሳያል። 7 ቡድኖች ከዩናይትድ የተሻለ አስቆጥረዋል። ከዩናይትድ የበለጠ ደግሞ ከክፍት ጨዋታ ቀድም እንዳልኩ የተቆጠረባቸው ክለቦች ቁጥር 4 ብቻ ነው። ለዚህ ነው እንግዲህ የዚህን ቡድን ጨዋታ የሚዘውር ለዚህ ቡድን እርጋታ የሚሰጥ ነገሮችን መቋጠር የሚችል ተጫዋች ያስፈልጋል የሚባለው። ፍሬንኪ ዲዮንግ ይሄንን ለማድረግ አቅም አለው። ከጥልቅ ይሄንን ማድረግ ይችላል። አብዝቶ ኳስ የሚነጠቅ አይደለም። በፓሲንግ ሬት የሚታማ አይደለም። ከዛ ውጪ ግን ያው ፍሬንኪ ዲዮንግ ወደዚህ ክለብ ሲመጣ ወይ ደግሞ ይመጣ ከሆነ ዝውውሩ ተሳክቶ ተጫዋቹ ኳስ ማደራጀት፣ ከኋላ ድሪብል እያደረጉ መውጣት፣ መስመር ሰንጣቂ ኳሶች መስጠት ወይ ደግሞ ድሪብል እያደረገ በፕሮግረሲቭ ፓሶቹ የዩናይትድና ማጥቃት ማቀናበር ብቻ አይደለም። ብዙ ጊዜ ዲስፖሰስ የማይደረግ ብዙ ኳስ የማይነጠቅ ተጫዋች ነው። ሆላንዳዊ መሆኑ ደግሞ ለዚህ በብዙ መንገድ ጥቅም አለው። ስለዚህ ዩናይትድ እንደዚህ አይነት ተጫዋች በማዘዋወር ምናልባት የተሻለ ጊዜ ከታሰበው ቀድሞ ሊያሳልፍ ይችል ይሆናል። እንግዲህ አሰልጣኝ ኤሪክ ቴን ሃግ ፍላጎታቸው ተሳክቶ የነዚህ ተጫዋቾች ዝውውር በቶሎ የሚከናወን ከሆነ በዩናይትድ ምናልባት አዲስ አብዮት ሊጀመር ይችላል። ግን ቅድም መግቢያ ላይ እንዳልኩት ያለው መዘግየት ደግሞ አሁንም ለዩናይትድ ደጋፊዎች ትልቁ ስጋት እንደሆነ ቀጥሏል። በዛ ላይ ያው ኤሪክ ቴን ሃግ እንግዲህ በትልቅ ደረጃ በአምስቱ የአውሮፓ ትልልቅ ሊጎች የማሰልጠን ልምድ እንደሌላቸው ይታወቃል። ከዚህ ጋር የአዳዲስ ተጫዋቾች ጊዜውን ያልጠበቀ መምጣት ነገሩን እንዳያወሳስበው ይፈራል። ይሄ ነው ትልቁ የዩናይትድ ችግር በክረምቱ ይሆናል ተብሎ የሚታሰበው። ስለዚህ በሶሎ አክት ማድረግ አለባቸው የሚባለው ለዚህ ነው። ከዩናይትድ ጋር የተገናኙትን የዝውውር ጉዳዮቻችንን እዚህ ጋር ያዝ እናድርግና ደግሞ ወደ ሌሎች ጉዳዮች እንሂድ። ዛሬ በትልቁ የሰማነው ዜና የራፊኛ የዝውውር ጉዳይ ነው። የተጫዋቹ ወኪል የቀድሞ የቼልሲ ተጫዋች ዴኮ ሱዛ ነው። ስለዚህ ከአርሰናል ይልቅ ተጫዋች ወደ ቼልሲ ዝውውሩ እንዲያደርግ የራሱ ሚና ተጫውቷል ብሎ መናገር ይቻላል። ለነገሩ አርሰናል አስቀድሞ ያቀረበው የ30 ሚሊዮን ፓውንድ የዝውውር ገንዘብ ውድቅ ከተደረገበት በኋላ የተሻለ የዝውውር ገንዘብ ይዞ አልቀረበም የሚሉ የመረጃ ምንጮች አሉ። ቼልሲ 60 ሚሊዮን ፓውንድ ከ60 እስከ 65 ሚሊዮን ፓውንድ ለራፊኛ ዝውውር ይከፍላል ተብሎ ይታሰባል። እንግዲህ አዲስ እሰራዋለሁ ብለው የሚያስቡት የአጥቂ መስመር ከራሂም ስተርሊንግ ጋር ሊጣመር ይችላል ማለት ነው። ከሲቲ በ55 ሚሊዮን ፓውንድ ራሂም ስተርሊንግን ለማዛወር ፍላጎታቸው ከፍ ያለ ነው። በነገራችን ላይ የመረጃ ምንጮች እንደሚሉት ከሆነ ራፊኛን ለማዛወር ቼልሲ ጥያቄ ያቀረበው ወይ ደግሞ ፍላጎቱን ያሳየው ያለፈው ጥር ላይ ነበር። ግን የ25 ዓመቱ ተጫዋች ባርሴሎና ወይም ሞት ብሎ ስለነበረ የትኛውንም ክለብ ፍላጎት የመስማት ጥሪ የመስማት ፍላጎት አልነበረው። ግን ባርሴሎና ተጫዋቹን የሚያዘዋውርበት አቅም ስላጠረው በስተመጨረሻ ለአርሰናል ጥያቄ እሽታውን ገለጸ። ግን ደግሞ አርሰናል የሊድስን ጥያቄ በትክክል መመለስ ባለመቻሉ ቼልሲዎች ጣልቃ ገብተው ዝውውሩን ለማጠናቀቅ ችለዋል። በእርግጥ አሁንም የሚቀሩት በግላዊ ጥቅማጥቅም ጉዳዮች ያልተስማሟቸው ነገሮች አሉ። ግን ይሄ ችግር ይሆናል ተብሎ አይታሰብም። የሉካኩ መሄድ በቶሎ ፈጥኖ ይህን ዝውውር እንዲያሳኩት እድል ሰጥቷቸዋል ተብሏል። የክርስቲያን ፑሊሲክና ቲሞ ቨርነርም ጉዳይ እንደዚሁ ያላለቀ ጉዳይ ነው። ዩቬንቱስ በማቲስ ደሊት የዝውውር አካል የማቲስ ደሊት የዝውውር አካል ሆነው እነዚህ ተጫዋቾች ወደ ጣሊያን እንዲሄዱለት ይፈልጋል። እንግዲህ ቶማስ ቱኸል ደሊትን ከናታናኬ ጋር የማጣመር ፍላጎት አላቸው ተብሎ ነው የሚታሰበው። እንግዲህ ናታናኬ አስቀድሞ የቼልሲ ንብረት እንደነበረ ይታወቃል። ስለዚህ ወደ ለንደን መመለስ ይፈልጋል። ምክንያቱም በሲቲ ብዙ ጨዋታዎች እንኳን ቢጫወት ዋነኛው ምርጫ ሆኖ የመጫወት እድል ስለሌለው፣ ለነገሩ ከሲቲ ዚኒቼንኮንም ይፈልጉታል ተብሏል። እንግዲህ እነዚህን ሁሉ ተጫዋቾች በአንድ ጊዜ ለቆ መቼም ሲቲ ተጫዋች ሳያስፈርም ዝም ይላል የሚል እምነት የማንም አይደለም። ግን ደሊት የሚመጣ ከሆነ ናታናኬ የግራ እግር ተጫዋች ነው፣ እሱን የማምጣት ፍላጎት አላቸው። የእነዚህ ተጫዋች ዝውውር ካልተሳካላቸው ግን አሁንም የዦል ኩንዴ ዝውውር ከሴቪያ
ሚላን ስክሪኛ ደግሞ ከኢንተር ሚላን ካሊዶ ኩሊባሊ ከናፖሊ በቅርብ ርቀት ቸልሲ እየተከተላቸው ያሉ ተጫዋቾች ናቸው ተብሏል። ላዚዮ ቸልሲ ሚሊንኮቪች ሳቪችን ሰርጂ ሚሊንኮቪች ሳቪችን የሚያስፈርመው ከሆነ ደግሞ የሚፈልገው ከሆነ እንዲያስፈርመው ለቸልሲ ተጫዋቹን ኦፈር አድርጓል የሚለም ነገር እንደዚሁ ሰምተናል። የራፊኛ ዘውር ግን የቸልሲ ደጋፊዎችን ልብ የሚያሞቅ ነው። በጣም ጥሩ ተጫዋች ነው። 11 ጎሎች አስቆጥሯል ባለቀው የውድድር አመት። 3 ኳሶች አሲስት አድርጓል። ሊድስ ከመውረድ ከተረፈባቸው ተጫዋቾች መካከል አንደኛው እሱ ነው። ግን የዚህ ተጫዋች ወደ ቸልሲ መሄድ ምናልባት ቸልሲ የኦስማን ዴምቤሌ ዘውር ላይ እንዲቀዛቀዝ ወይም ደግሞ ዝውውር እንዲተው ሪቻርልሰንንም የማዘዋወር ሀሳቡን እንዲተው ሊያደርግ ይችላል። በነገራችን ላይ ቶትናም የሪቻርልሰንን ዝውውር ለመፈጸም ደፋ ቀና እያለ ስለመሆኑ ተሰምቷል። ስለዚህ የእነዚህ ተጫዋቾች ዝውውር ጉዳይ በዛው ሊቀር ይችላል ማለት ነው። ግን አሁንም ቸልሲ ሌሎች ተጫዋቾች ለማዘዋወር ገበያ ውስጥ እንዳለም እንደዚሁ ግልጽ ነው። ከራፊኛ ዝውውር ጋር ተያይዞ ግን ሊድስ በራሱ በቶሎ ነገሮችን ለማድረግ እርምጃ ማይወስድ ከሆነ ሌላ አደጋ ነው። በእርግጥ ተጫዋቾች አስፈርመዋል። ያው ሊድስ ከዚህ ቀደም የሌስተርን ሞዴል ነው የምንከተለው ብሎ እንደ ክለብ ሲናገር ሰምተን እናውቃለን። ሊድሶች ሲናገሩ ሰምተን እናውቃለን። ወደ ፕሪሚየር ሊጉ በመጡበት አመት ተጫዋቾች መግዛት ከዛ አትርፎ መሸጥ ያንን ደግሞ ገንዘብ መልሶ ኢንቨስት ማድረግና ክለቡን በጥሩ መንገድ መምራት የሚል ሀሳብ ነው ያላቸው። ግን የሌስተር ሞዴል አሁን ሊድስ እያደረገ ካለው ትንሽ ለየት ያለ ይመስላል። ምክንያቱም ሌስተር በየአመቱ ምናልባት አንድ ትልቅ ተጫዋች ይሸጥ ይሆናል። ልክ አሁን ዩሪ ቲሌመንስን ለመሸጥ እየተዘጋጀ እንዳለው፣ ግን በአንድ የዝውውር መስኮት ሁለት ትልቅ ተጫዋቾችን የማጣት ዕጣ ፈንታ ብዙ ጊዜ ገጥሞት አያውቅም እና ስለዚህ በስትራቴጂ ትንሽ የተለያዩ ይመስላሉ። ምክንያቱም አሁን ካልቨን ፊሊፕስንም ራፊኛንም የሚለቋቸው ከሆነ ሁለት የክለቡን አይከኖች ነው አሳልፈው የሚሰጡት። የፊሊፕስ ዝውውር በቶሎ የተፈጸመ ነው። የራፊኛ ዝውውር ትንሽ መጓታት ነበረው፣ ግን ሁለቱም ተጫዋቾች በክለቡ ሊቆዩ የመቻላቸውን ያክል ሊለቁ ይችላሉ የሚል ጥርጣሬም እንደዚህ የሌሎች ሰዎች ጋር እንደነበረ ይታወቃል። አሁን ቻል ደ ኬትለር የሚባል ቤልጅየማዊ ወጣት ምናልባት የቤልጅየም ብሔራዊ ቡድን ውስጥ በተወሰኑ አጋጣሚዎች ክለብ ብሩዥ ውስጥ ደግሞ በሻምፒየንስ ሊጉ ተመልክተነዋል። ቻል ደ ኬትለርን በጣም ደስ የሚል ተጫዋች ነው። እሱን የማዘዋወር ፍላጎት አላቸው ተብሏል። እሱን እንግዲህ ለራፊኛ ምትክ አድርገው የሚያዘዋውሩት ከሆነ ትልቅ ጦት ላይሆን ይችላል። ሽግግሩንም መጥፎ ላይ አድርገው ይችላል። እንግዲህ ይሄ የማርሴሎ ቢየልሳ ቡድን አይደለም። ነገሮች በተለየ መንገድ በተሻለ መንገድ ይከወኑበታል ተብሎ ይታሰባል። ከወዲሁ ለዚህ ነው አሁን ተጫዋቾች አስፈርመዋል። ክርስቲንሰንን አስፈርመዋል። ብሬንደን አሮንሰን የተባለ አሜሪካዊ ተጫዋች አስፈርመዋል። የማርክ ሮካም ዝውውር እንደዚሁ ከባየር ሚኒክ ተጠናቋል። ስለዚህ አሁን አማካይ የመስመር ተጫዋችና አጥቂ የሊድስ ፕራዮሪቲ ነው። የነዚህ ተጫዋቾች መሄድ ግን ሊድስን አያጎለውም ብሎ መናገር በፍጹም አይቻልም። ከነዚህ ተጫዋቾች ዝውውር ከካልቨን ፊሊፕስና ራፊኛ ዝውውር እስከ 100 ሚሊዮን ፓውንድ የሚደርስ የዝውውር ገንዘብ ያገኛል። ይሄ ደግሞ ብዙ ተጫዋቾች ይገዛል። ሊድስን የተሻለ የማድረግ አቅሙም እንደዚሁ ሰፊ ነው። የገብርኤል ሄሱስ ወደ አርሰናል መሄድ ሲቲ የካልቨን ፊሊፕስን ዝውውር እንዲጨርስ መደል ይሰጣል። አርብ ሙሉ በሙሉ ይጠናቀቃል ተብሎ ይታሰባል። እንግዲህ ፈርናንዲኞን ለመተካት ነው ወደዚህ ክለብ የሚመጣው። በጣም የብዙ ሰው ጥያቄ እንግዲህ በዓለም ዋንጫ አመት ለምንድን ነው እንደ ካልቨን ፊሊፕስ አይነት ተጫዋቾች ሮድሪ ያለበት ማንቸስተር ሲቲ ውስጥ የሚመጡት የሚል ነው። ምክንያቱም ሮድሪ ገና 25 26 አመቱ ነው በትልቅ ደረጃ መጫወት የሚችል የማንቸስተር ሲቲን ያጫወት መንገድ ከሚወስኑ ጥቂት ተጫዋቾች መካከል አንዱ ሆኖ ባለፈው አመት ያየነው ተጫዋች ስለሆነ ማለት ነው። እና ግን ፈርናንዲኞ እንኳን 33 ጊዜ መጫወት ችሏል አምና። በአንዳንዶቹ ጨዋታዎች ፈርናንዲኞ ማጫወት ማንቸስተር ሲቲን ዋጋ እንዳስከፈለው እንኳን ብናይ፣ ፈርናንዲኞ በ33 ጨዋታዎች ከተጠቀመ በዓለም ዋንጫ አመት በቶሎ ቶሎ ጨዋታዎች በሚመጡበት እንግዲህ በአማካይ በየ 4.5
አምስት ወይ ስድስት ቀናት ማንቸስተር ሲቲ ሊቨርፑል አይነት ክለቦች ጨዋታዎች ያደርጋሉ። ካለም ዋንጫ በፊት የነዚህ ትልልቅ ክለብ ተጫዋቾች ያላቸው ረፍት 8 ቀን ብቻ ነው። ስለዚህ ውጥረት የበዛበት አመት ነው የሚሆነው። ተጫዋቾቻቸውን አሰልጣኞች ሮቴት ማድረግ ይፈልጋሉ። ስለዚህ በባህሪ የሚያመሳስላቸው የሚለያዩበት ነገር ልክ እንደዚሁ ደግሞ ቢኖር አሰልጣኞች ሲፈልግ በጋራ ሲፈልግ ደግሞ አንደኛውን እየተጠቀመ ሊጫወትባቸው ይችላል። እንግዲህ በተጋጣሚ ቡድን ሶስተኛ የሜዳ ክፍል ብዙ ኳሶችን በመንጠቅና ብዙ ኳሶችን ፓስ በማድረግ ሮድሪ የሊጉ ቀዳሚ ተጫዋች ነው። የማንቸስተር ሲቲ የማሸነፍ መቶኛ በሮድሪ ሜዳ ላይ መኖርና ለመኖር የሚወሰን ነው። ለዚህ ነው ካልቨን ፊሊፕስ ምናልባት ባለሟንጫ አመት ሲመጣ ችግር አይኖረውም ወይ ያስባለው። ግን የመጫወት እድል እንደሚያገኝ ምንም ጥርጥር የለውም። አንድ ከሮድሪ ጋር ሳይ በጣም የገረመኝ ነገር ሮድሪ ብዙ ኳስ ዲስፖሰስ በተደረገባቸው በተነጠቀባቸው ጨዋታዎች ሲቲ አያሸንፍም። በስድስት የፕሪሚየር ሊግ ጨዋታዎች ሮድሪ 15ና ከዛ በላይ ኳስ በተነጠቀባቸው አጋጣሚዎች ሲቲ ከስድስቱ ማሸነፍ የቻለው አንዱን ብቻ ነው። እሱንም ኤቨርተንን 1-0 ያሸነፈበት መጋቢት ወር ላይ 1-0 ያሸነፈበት ጨዋታ ነው። በዚህ ጨዋታ ራሱ ሮድሪ የፍጹም ቅጣት ምት ሊያስገኝ የሚችል አጋጣሚ ለኤቨርተን ኳስ በእጁ ነክቶ ኤቨርተኖች አምልጧቸዋል። ምናልባት የዋንጫ ጉዞውን ከወሰኑት አጋጣሚዎች አንደኛው ሊሆን ይችላል። ለሁለት ዓመታት በፕሪሚየር ሊጉ የቆየው ከሊድስ ጋር የሁለት ዓመት የፕሪሚየር ሊግ ቆይታ ያደረገው ካልቨን ፊሊፕስ ደግሞ በተለያዩ መንገዶች ከሮድሪ ደግሞ የተሻሉ ቁጥሮች አሉት። ለምሳሌ በሸርተቴዎቹ ኳስ ማጨናገፍ፣ እንደዚሁ ደግሞ ቡድኑ ኳስ ከተቀማ በኋላ የማገገም ውጫዎች አድርጎ መልሶ ኳሱን በማደራጀት እና ወደ ማጥቃት በማስጀመር ማለት ነው ከሮድሪ የተሻለ እንደሆነ ተመለከተናል። አንድ የመከላከል ቁጥሮቹ ከሮድሪ የተሻሉ ናቸው። ስለዚህ አንደኛው የሌለውን አንደኛው ሊያደርገው ይችላል። ሌላኛው በማገገም ሩጫዎቻቸው ሁለቱ ተቀራራቢ ቁጥሮች ናቸው ያሏቸው። የማገገም ሩጫ አድርገው ከዛ በኋላ ደግሞ ኳስ በመቀማትም ልክ እንደዚሁ ተቀራራቢ ቁጥሮች አላቸው እና ከካልቨን ፊሊፕስ የበለጠ በፕሪሚየር ሊጉ ሁለት ሶስተኛ የሜዳ ክፍል ላይ ብዙ ኳስ የቀማው ተጫዋች ሮድሪ ብቻ ነው። ስለዚህ ብዙ የሚያመሳስል ነገር አላቸው። በእርግጥ በባህሪ ደግሞ የሚለያዩባቸው በአጫዋት የማይመሳሰሉባቸው ነገሮችን ቢኖራቸው እና ማንቸስተር ሲቲ ይህን ተጫዋች በማስፈረም ቡድኑን የተሻለ ለማጠናከር አንድ ደረጃ ተራምዷል። የዚህ ተጫዋች የወረቀት ስራዎችና ሌሎች ነገሮች ማለቃቸው ከገብርኤል ሄሱስ ወደ አርሰናል መሄድ ጋር በቀጥታ ሲገናኝ የነበረ ስለሆነ የገብርኤል ሄሱስና የአርሰናል ዝውውር መጠናቀቁን ተከትሎ በቶሎ ያልቃል ማለት ነው። እንግዲህ በ2017 ገብርኤል ሄሱስ ወደ ሲቲ ሲመጣ በጣም ለጋ ነው፣ ልጅ ነው እና አጉዌሮ እንዲተካ ታስቦ ነበር የመጣው። በጊዜው አጀማመሩ በጣም አስደናቂ ነበር። አጉዌሮንም ተጠባባቂ ወንበር ላይ አስቀምጦት ነበር እና ከአምስት ዓመት ከግማሽ በኋላ ግን የአጉዌሮ አይነተኛ ተኪ እንዳልሆነ በትክክል ታይቷል። የሊንክ አለም ዝውውር ሲሳካ ወደ አርሰናል ለቀውታል እና ገና ሲያስፈረሙት ሁለገብ ተጫዋች እንደሆነ በደንብ ያስታውቅ ነበር። ሁሉም የማጥቃት አማራጮች ላይ ከግራም ከቀኝም ከመሀልም እየተነሳ ሊጫወት እንደሚችል፣ ከዛ ግን የሁሉም ምሳቤ እነዚህ ቦታዎች ላይ ከተጫወተ እየበሰለ ማቹር እያደረገ ሲመጣ አንድ ቀን አይነተኛ ሴንተር ፎርዋርድ ሆኖ ይጫወታል የሚል ነበረ። ግን በሂደት የታሰበ አይነት ነገር አልሆነም። የብራዚል ብሔራዊ ቡድን ውስጥ በቋሚነት ቢጫወትም በታሰበው መንገድ እንደዚሁ የተፈለገውን አይነት ተጽዕኖ አልፈጠረም። ለምሳሌ የዓለም ዋንጫ የማጣሪያ ጨዋታዎች ሲደረጉ ከ2016 በኋላ በተደረጉ የማጣሪያ ጨዋታዎች ለብራዚል ብሔራዊ ቡድን መጫወት ችሏል። በሶሎ ነው ልክ ሲቲ ውስጥ እንደጀመረው በፍጥነት ነገሮችን የጀመረው። በ9 የዓለም ዋንጫ የማጣሪያ ጨዋታዎች 7 ጎሎች ያስቆጠረ፣ የዝግጅት ጨዋታዎች ብራዚል ጀርመንን ስትገጥም እንደዚሁ ጎል አስቆጠረ። ወደ ሩሲያ ዓለም ዋንጫ ሄደ። ስለዚህ በ15 ጨዋታዎች ለብራዚል ብሔራዊ ቡድን 9 ጎሎች አስቆጠረ ማለት ነው። ከብራዚል ጋር ወደ ሩሲያ ሄዶ ግን አንድም ጎል ሳያስቆጥር ነው የመጣው እና ብራዚል እንደዚህ አይነት ታሪክ ያላቸው አጥቂዎች ኖሯት ያውቃሉ ይላል እንግዲህ የደቡብ አሜሪካ እግር ኳስ ላይ የሰፋ ዘገባ
ሚዘገበው ቲም ቪክሬ ለምሳሌ 1982 ያለ ዋንጫ ላይ ሰርጂኒዮ ነበር 2014 ያለ ዋንጫ ላይ ፍሬድ ነበር ግን አትሊስት እነዚህ ተጫዋቾች ባለ ዋንጫ ጎል ማስቆጠር ችለዋል ለዚህ ነው ከ2018 ያለ ዋንጫ በኋላ ቺቼ የብራዚል ብሔራዊ ቡድን አሰልጣኝ የተለየ ነገር ባለ መሞከሬ ወይ ደግሞ ተጫዋቹን በሌላ ፖዚሽን ቀይሬ ባለ መሞከሬ ጸጸታለሁ ቢሉትና አሁንም ሌላ ያለ ዋንጫ እየመጣ ነው እንግዲህ ከዚህ ያለ ዋንጫ በፊት ገብርኤል ሄሱስ ሲቲ ውስጥ አለ መሰለፍ ብዙም ያሳጣው ነገር እንዳለ በማመን ይመስላል ወደ አርሰናል ዝውውሩን ያጠናቀቀው ራሱ ኦሪጂናል ሮናልዶ ሚሎት ሮናልዶ ሉዊስ ናዛሪዮ ዴሊማ ከራሱ ጋር የሚያመሳስል ነገር እንዳለው ስለ ገብርኤል ሄሱስ ያወራ ነበር በተክለ ቆመና አይመሳሰሉም የሮናልዶ ብዙ ነገሮች የሉትም ግን ደግሞ ወደ እኔ ደረጃ ሊያድግ ይችላል የሚል እምነት እንደነበረው ከዚህ ቀደም ሲናገር ሰምተናል ግን ገብርኤል ሄሱስ በተለየ መንገድ ነው እየተጫወተ ያለውና ከ2018 ያለም ዋንጫ ፊት እንደውም የብራዚሉ ብሔራዊ ቡድን አሰልጣኝ ቺቼ የትኛው ቦታ ነው መጫወት የምትፈልገው የትኛው ቦታ ላይ ነው አይነተኛ የመጫወቻ ቦታዬ ብለህ ታስባለህ ብለው ጠይቀውት ነበርና ምንም ምርጫ የለኝም ያላቸው ከዛ በጣም ሲገፉት ግን ከቀይ መስመር ወይ ደግሞ ከግራ እየተነሳ ቢጫወት እንደሚመርጥ ነግሯቸዋል ስለዚህ ራሱን የሚያየው ከሁለቱ መስመሮች እየተነሳ እንደሚጫወት ተጫዋች ነው ማለት ነው ሚኬል አርቴታ እንግዲህ በምን አይነት መንገድ ተጫዋቹን ይጠቀምበታል አናውቅም ምክንያቱም አይነተኛ አጥቂዎች ክለብ ውስጥ የሉትም የጎል ማስቆጠር መቶኛው ደካማ ነው ስለዚህ አጨራረሱን በራስ መተማመኑን ካለም ዋንጫው አመት በፊት ልክ ሲቲ ውስጥ ሲጀምር በነበረው ፈጣን አጀማመር ሚኬል አርቴታ እንዲቃኘው ይጠበቃል ከ19 አመት በኋላ ወይም ደግሞ ከ3 አመት የጎል ድርቅ በኋላ ነው በቀደም ከደቡብ ኮሪያ ጋር ሲጫወቱ ለብራዚል ጎል ያስቆጠረው ሱርም 5 ለ1 ባሸነፉበት ጨዋታ ባለቀ ጨዋታ ወይ ደግሞ በተጠናቀቀ ሰዓት ነው ጎል ያስቆጠረው እንግዲህ በጣም ብዙ ድሎች ነበሩት ጎል ለማስቆጠር አልተጠቀመበትም 7 ያለም ዋንጫ የማጣሪያ ጨዋታዎች አራት ከተጠባባቂ ወንበር የተነሳባቸው ከዛ ውጪ ደግሞ አምና አራት የኮፓ አሜሪካ ጨዋታዎች አራት ደግሞ ፍሬንድሊዎች ወይ ደግሞ ወዳጅነት ጨዋታዎች ነበሩት በእነዚህ ሁሉ አጋጣሚዎች የዚህ በዚህ በብሔራዊ ቡድን ጎል ማስቆጠር አልቻለም እነዚህ ሁሉ ነገሮች መሻሻል ይጠበቅባቸዋል ተብሎ ይታሰባል አሁን ግን ፉክሩም ቀላል አይደለም አሁን በርግጥ ብሔራዊ ቡድኖች 26 ተጫዋቾች ይዘው የሚሄድ ድላቸው ሰፊ ነው 23 ተጫዋቾች ግን የሚሄዱ ቢሆን እንደ ቲም ቪክሪ ገለጻ ከሆነ በጣም በብዙ መንገድ ሊቸገር ይችላል በሲቲ የሚቆይ ከሆነ የሚለሳብ ያለው ስለዚህ ወደ አርሰናል ያደረገው ዝውውር ካለም ዋንጫው ፊት የተደረገ የብልህ ሌሎች አጫጭር ከዙር ጋር የተገናኙ ጉዳዮች ላንሳና እንሰነባበት ጃቪ ሲሞንስ ሳይጠበቅ በቋሚነት የፒኤስቪ አይንዶቨን ተጫዋች ሆኗል ሉዊስ ካምፖስ ፋይናቶ ሳንቼዝ ወደ ፓይሳን ሻማ እንዲመጣ እንደሚፈልጉ 10 ሚሊዮን ዩሮም ለሊል ማቅረባቸው ተሰምቷል ቻርልሰን ጉዳይ እንደዚሁ ከቶትናም ጋር ይነሳል ትላንትና ኒውካስል የስቨን ቦትማንን ዝውውር እንደዚሁ ማጠናቀቁ ይታወቃል ትላንትና ይሄ ዝውውር ተጠናቋል እንግዲህ ሌሎችም ዝውውሮች አብዝተው በየክለቡ እየተደረጉ ነው ተጫዋቾችን ለማዘዋወር ሚኬደው ረቀት እንግዲህ አሁን ከፕሪሲዝን ዝግጅት ጋር እንዳይጋጭ ከፍተኛ ጥረት ያደርጋሉ አሰልጣኞች እሁድ ስንመለስ ያለቁ ዝውውሮች ሌሎችም ጉዳዮች ይዘን እንመጣለን ከልብ ነው እናመሰግነው አብራችሁን ስለነበራችሁ ከኛ ጋር ቆይታ ስለአደረጋችሁ ፕሮግራማችን ተጠናቋል እሁድ እንገናኛለን መልካም ቀን ሰላም ነው